ሊጌዝ ውድድር ዛሬ በቤልጅየም ብራሰልስ ይቀጥላል በአንድ ሰዓት ውድድርም ኢትዮጵያን በሴት አትሌቶች ይካፈላሉ ሊኪን አምባው እና ሄለን በቀላ ኢትዮጵያን የሚወክሉ አትሌቶች ናቸው በርቀቱ ሲፈናሰን እና ብሪጂድ ካውስኪ የአሸናፊነት ቅድሚያ ግምት ሰጥቷቸዋል ሁለቱ አትሌቶች ለአዲስ ክብረ ሰን እንደሚሮጡም ተገልጿል በተመሳሳይ ርቀት እንግሊዛዊ ሞፋራ ከኬናን አትሌቶች ብርቱ ፉክክር ያካሂዳል ከሁለቱ ውድድሮች በተጨማሪ ሌሎች ዘጠኝ ውድድሮች ሲካሄዱ የወንዶች መርኩዝ ላይ ተጠባቂው ነው የፕራግ ግማሽ ማራቶን ነገ ሲደረግ ኢትዮጵያን አትሌቶች ይሳተፋሉ የወርቅ ደረጃ በተሰጠው በዚህ ውድድር በሁለቱም ፆታ 32 አትሌቶች ናቸው የሚካፈሉት ከተሳታፊዎቹ 29ኙ ኬንያውያን ናቸው በሴቶች ዘርፍ ኢትዮጵያኑ ነፃነት ጉደታና ሰንበር ተፈሪ ከ8 ኬንያን አትሌቶች ጋር ይፎካከራሉ የርቀቱ ክብረ ወሰን ባለቤት ነፃነት ጉደታ የአሸናፊነት ቅድሚያ ግምት ሰጥቷታል በወንዶቹ ደግሞ አንዱ አምላክ በልው ኢትዮጵያን በብቸኝነት ይወክላል በርካታ ክብረ ወሰኖች የሚሻሻሉበት ይህ ውድድር ነገን ፈጣን ሰዓት እንደሚመዘገብበት ነው የሚጠበቀው በሴቶች ነጻነት ጉደታ በወንዶች ደግሞ ኬንያዊ ጆፍሪ ካሞሮር የርቀቱን ሰን ይጸዋል ሊዮናል አንድሬስ ሜሲ በቀጣ ውድድር አመት ከባርሰሎና ጋር ለመቆየት ተስማማም ከ10 ቀናት በፊት ካታላኑን ለመልቀቅ ደብዳቤ ያስገብቱ የነበረው ሜሲ ከግዚያት ድርድር በኋላ ከባርሰሎና ጋር ለመቀጠል መወሰኑን ቢቢሲ በሰበር ዜና አስነብቧል። በዋናነት ባርሴሎና ሜሲ ለመልቀቅ የውል ማፍረሻውን 700 ሚሊዮን ዩሮ መክፈል አለበት በማለት ከላሊጋው ጋር ውሳኔ ማሳለፋቸውን ተከትሎ ሊዮኔል ሜሲ ወደ ክስ አልገባም በሚል ሀሳብ ነው ከባርሰሎና ጋር እንደሚቀጥል ያሳወቀው በተቃራኒው ግን ሉዊስ ሱዋሬዝ ወደ ዩቬንቱስ ለመዞር ተስማምቷል። የ33 ዓመቱ የራጋ አጥቂ በ2014 ከሊቨርፑል ባርሰሎና ከተቀላቀለ በኋላም በ ጨዋታዎች ግቦችን አስቆጥሮ በርካታ ዋንጮችን አንስቷል ሶዋሬዝ ቀሪ ዓመት ኮንትራት ቢኖረም ወደ ዩቬንቱስ ለመዞር መስማማቱን ነው ቢቢሲ የዘገበው በሌላ ዝውውር ጉዳይ የ21 ዓመቱ ጀርመናዊ አጥቂ አማካኝ ካ ሊቨርኩሰን ቼልሲ ለመቀላቀል ተቃርቧል። ይህን ዝውውር ለማጠናቀቅ ከብሔራዊ ቡድን ፈቃድ ያገኘው ካሃቫር ስለ ፍራንክ ላምፓርድ ስድስተኛ የክረምቱ ፈራሚ ሲሆን 9 ሚሊዮን ፓውንድ ወጪ የሚሆንበት ዝውውር በ24 ሰዓታት ውስጥ ይጠናቀቃል ተብሎ ይጠበቃል የእንግሊዝ እግር ኳስ ተጫዋቾች ማህበር